ኢትዮጵያ መንግስትና በህወሀት መካከል የተደረገው የሰላም ስምምነት ለኢትዮጵያ ህብ ትልቅ እፎይታ የሰጠ ነው ከፕሪቶሪያ እስከ ኬንያ ናይሮቢ ድረስ ያለውን በጥንቃቄ ተከትሎ መንግስት የሄደበት አቅጣጫ በጣም ደስ የሚል ና ለሀገራችን ሰላም ሲባል የተከፈለ መስዋዕትነት ነው የመንግስታችን ቁርጠኝነት ታክሎበት በአጭር ጊዜ ወደ ተግባር የገባበት ሁኔታ ነው ያለው ይሄ ደግሞ እጅግ በጣም የሚያስደስት ነገር ነው እኔንም በጣም ደስ ብሎኛል ታሪካችንን የመለሰ ነው ትልቅ ደስታ ያመጣ ታሪካችንን እንደገና የገነባ ነው የሚል ነገር አለ በጣም ደስ የሚል ነው ጥበብ የተሞላበት ነው ሰላምን ለማግኘት ሲባል ለሀገር ደህንነት ሲባል ለህዝብ ደህንነት ሲባል በመታገዝ ጥበብ የተሞላበት ነው በተለይ የተወካዮች ምክር ቤት አፈጉባኤ እዛ መቀሌ በመገኘታቸው እዛ ያለው ህዝብ የተሰማው ስሜት እኔ ተከታትዬል በጣም ደስ የሚል ነው ስፔሻሊ ትናንትና ደግሞ የኢትዮጵያ አየር መንገድ እዛ ቤተሰባቸውን ለመጠየቅ የሚሄዱ ሰዎችን ጭኖ መቀሌ እንዳረፈ በሁለቱ ቤተሰብ አዲስ አበባ የነበረውና ወይም በሌላውም ኢትዮጵያ አካል ቦታ የነበረውና መቀሌ ያለው ቤተሰብ እየየ ሲያቀልጥ እኔም ቤቴ በጣም ስሜት ያገርበኝ ይህ ደግሞ የመንግስት ትል ትልቅ አስተዋይነት የመንግስት ችሎታ ነው እና አየር መንገዳችን ቴሌኮሚኒኬሽን በማደዙ መብራት በመግባቱ ባንክ በመከፈቱ የህዝቡ ደስታ ይህ ነው የማይባል ነው እኛም ደስ ብሎናል ከወንድሞቻችን ትግራይ ካሉ ወንድሞቻችን ጓደኞቻችን የሀገራችን ልጆች ለማየትና የእነሱ ደስታ ለማየት በመብቃታችን ወላ እውነቴን ነው ኔ በጣም ነው ደስ ያለኝ እንደ ሀገር ኢትዮጵያ ኢትዮጵያ ሆና እንድትቆም ሁሉም የጋራ ሀላፊነት አለበት የሚል ነገር ነው ያለኝ ስለዚህ ህዝቡ ላይ ቁርጠኝነት ሊኖረው ይገባል ህዝቡ ሰላሙን እራሱ ማስጠበቅ መቻል አለበት የሚል ነገር ነው እንደ ሀሳብ ያለ የህይወት መስዋዕትነት ተከፍሏል የተቋማት መውደም ደርሷል የንብረት የሞራል ስብራት ደርሶብናል ካአሁን በኋላ ዳግም ይሄን እንዳይመለስ እኛነታችንን ባለንበት ዘመን ታሪካችንን በነበረበት ማስቀጠል አለብን የሚል ነገር ነው ያለ እቺ አገር ወደ አንድነት ወደ ሰላም ወደ ብልጽግና እንድትገባ ማድረግ አለበት እናግዘዋለን ከጎኑ ነን ተጎዱ አካባቢዎች መልሶ ከማቋቋም ጋር ከእያንዳንዱ ግለሰብ አልባሳት ካለው ነገር ከመርዳት አንጻር ድጋፍ በማድረግ ወደኋላ ማንም ኢትዮጵያዊ ሊል አይገባም የሚል ነው የኔ አስተያየት ማለት ነው